ጊዜው ካፊያ ነበር ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ናቶሎ ምንም ህፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልያረጋልዳኛው ታላለ ያድካለን ከማመደበኛ ድረክን መጣ የመመራን ድረክ ነበር መመደበኛ ላይ ያደረሰን ያለ ተማሪ ወል ሻባት ድረክ ከሻባውለት ድምር መጣራት ምን ተማሪዎች ናቸው አሁን ያደረሰው አንድ መምህርናት አንድ በኮንትራክት ሰላም ሪስተር ከሰላም ሰላም ድረክ መመራት ጥሩ አንድ አጥበቃት ይወጡ ይሄ 150 ካይ ተጋ ተማሪ ለማስተማር አልተቻለም የሚወጡ ደርሰባቸው ተቆጣጣሮች ዘሆነ ሁኔታ ለአደጋ ይደርሰባቸው ያለበት ሁኔታ ነው። ከመጀመሪያ ስንነሳ ባለፈው ወደ 4 የሚደርሱ ነበሩ 3 መደበኛ መምህራን አንድ ኮንትራክት መምህራን መምህር ነበር። ሰኔ ላይ ዙር ሰሩስ በዙር አነሷቸው እኛ የተካሉ ብለን ነው የምናስብ እንጂ እንደማያስፈልግ አይደለም እዛ ላይ ነበርን ግንዛቤ ማለት ነው አያስፈልግም አሉና እንደው ገዝ ዝም ብሎ ከባድ ባለሙያው ላይ ነበር ችግር ይመስለኛል አያስፈልግም ብሎ ሁለቱን አነሳ ሳይተኩ ቀሩ እዛ ላይ በጣም ይችግርን ያለነው አሁን ያለችው አንድ መምህር ቅድም አደጋ እየደረሰ ይወደቁ እንዴ እየተላላጡ ችግር እየደረሰባቸው አልኮል ተወሰደ ተጣጥም እንትን ይቆይት ማለት እናንተ ተመጣጥ በኋላ ላይ ያጥዋትም እንዴ እንደ አይነት ችግር ነው ያለው አሁን ዞሮ ሁለት ሰዓት ከተሳት እንዴ ያቆየን የነረተን በታገጠም ያለ ወረዳ ትምህርት ቤቶችን ችግሩን ለመፍታት አምጥተን ማስጎብኘት እንዲንዳይተሰጠና በቅርብ ቀን እንመደባለን እንዴ ምን ቃል ገብቷል አሁን ግን ችግሩ በአፋጣኝ መፈታት ስላለበት እናንተም ወገናችን ናችሁ የነዚህ ህጻናት ችግር መፈታት ይቻላል ወደ ገጠር አካባቢ ስንሄድ አሁን በርካታ ተማሪ አልተመዘገበም እንዴ እንዲላል ግን ደግሞ ስለ በርካታ ተማሪ እዚህ ከተማ ውስጥ ያለን የማህበረሰቡ ከፍተኛ ቁጥር ያለው ማህበረሰብ ነው ኖሮ ተፈነቀ ያለ ተቋሙ በተለያዩ ችግሮች ውስጥ ነው ያለው። ቅድመ መደበኛ አካባቢ የተዋለ ጥረት ነው ወደ መደበኛ ክፍል ስንገባ አንደኛ ክፍል ከአቅም በላይ ነው አሁን ወደ 180 190 የሚጠጋ ተማሪ ነው የተመዘገበው አጠቃላይ ያሉን መማሪያ ክፍሎች ሁለት ናቸው። ከአንድ ከአላምታን ትምህርት መምጣት ያለበት 3 ክፍል ያስፈልገናል። ከሶስት ክፍል ሁለት አሉ አንድ ክፍል አንድ ተጨማሪ መማሪያ ክፍል ያስፈልጋል። በርካታ ተማሪዎች ከትምህርት ገበታ ውጪ ይሆኑ ያሉትና መንግስቴን ትኩረት ሰጥቶ በእኛ ቅም ሊሰራ ሊፈታ የማይችል ችግር ስለሆነ መማሪያ ክፍሎችን ከመገንባት አንጻር የሰው ኃይል ግብዓት ከመሟላት አንጻር ርብርብ ተደርጎ ችግሮች የሚፈቱበት መንገድ ግምታችን ነው። ስሜ ስትልግ መሆን አባላለሁ የቅድመ መደበኛ መምህር ነኝ። ያው እኔ በእኔ ላይ ያለ ችግር እና በተማሪዎች ላይ ያለ ችግር ቢኖር እኔ እንግዲህ ጋሻረጋል ተናግሮታል የተማሪ ብዛት ድምር ማለት ነው ወንድ 76 ሴት 72 ተማሪ በአጠቃላይ 148 ተማሪ አስተላልፈናል። በዚህ ላይ አንድ ተማሪ እንኳን አንድ በአንድ ትምህርት ቤት ከ30 እስከ 35 ነው መያዝ የምችል አንድ መምህር ማለት ነው። ግን እኔ እንሸፍኝ አንደኛ የክላስ ክላስ ታስገባቸው ራሱ ምን ሀተኛው ክላስ ከአንደኛው ክላስ ነው መሆን ከሁለተኛው ክላስ ሶስት ክላስ ነው እነዚህ ተማሪዎች መሆን የሚችሉ ሶስት ክላስ መሆን ሲችሉ ግን ክላስ እንዳላስገባቸው ከየትኛው እሷ ከአንደኛው ብትሆን አንደኛዎች እየወጡኛን ይረብሻሉ። በዚህ መካከል ያለን አማራጭ ብዬ ሶስት ሜዳ ማዋል ሜዳ ሳውል ደግሞ መወዛወዣ አለ ሸርተት ያለ ከመወዛወዣ ሲሆን ከሸርተት ያሉት ይጋመሳሉ እንደገና ከሸርተት ያሉት ደግሞ ተመወዛወዣው ትንያሉ ስለሆነ በጣም ያስቸገረን ያለ እየተገመሱ ነው በጣም አስቸጋሪ ላይ ነኝ እኔ አንድ ሰው እንኳን አንድ ልጅ ለማንተን ለማለት ይቸግራል እንኳን እነዚህ ተማሪዎችና እየተገመሱ ስለሆነ ተማሪዎች መማር ያለባቸው በወቅቱ በቃ መማር የሚችሉት ነው። እነዚህ ግን ፊደልም አላስቆጠርም እስካሁን ድረስ ማለት ነው ዝም ብለን ሜዳ ላይ ወለው እስከ 3 ሰዓት እንዲያውም ከ3 ሰዓት ውጭ ስታውን አላቆየም 3 ሰዓት 3 ሰዓት ተኩል ሆነ ነገር ስለሌለኝ ያሻረጋልን አረ ምንድነው እኔ አልሰራም በቃ አልሰራም ይያክሱን 24 ሰዓት መጨቀጭቅሱ ነውና መፍትሄ መምር በምን ምክንያት እንደተነሳ አላውቅም አሁንም ለምን እንደማይመድቡ አላውቅም ይሄን መፍትሄ ቢሰጠን በተሎ በፍጥነት መፍትሄ ይሰጠን ልጆች እየተጎዱ ነው ያለ
እኔም እየተጎዳሁ ነው። ምንም ማስተማር አልችልም። እንዲያው ምን ያሰራም ብዬ ነበር ግን ህሊኔ የቤት ቁጭ ብዬ ደግሞ ምን ላድ? አሁን ገሸረገልም እንደመፍቴ ደግሞ እመወስደው በያሰኩት ማለት ነው። ቢያንስ እንኳን ከ30 እስከ 35 ተማሪ ያሉትን ባሊ 50 ተማሪ ወይ 60 ተማሪ ለያዝና በክላስ አድርጌ ሌላውን ልበትን ይያልኩ ነው። ጊዜው ካፊያ ነበር ትንሽ ጨለም ብሎ